የዲደብሊው ዜና ጤና ይስጥልኝ አድማጮች፣ እንደምን አመሻችሁ። በቅድሚያ ማርስተ ዜናዎቹን አሰማለሁ። የአማራ ክልል ሰሞኑን በተቀሰቀሰው ግጭት አንዳንድ ወረዳዎችና ከተሞች ከቁጥጥር ውጪ ሆነዋል ሲል የኢትዮጵያ መንግስት አስታወቀ። ዛሬ ማለዳ በአማራ ክልል ከተሞች ማለትም በጎንደር፣ ላሊበላ፣ ደብረ ብርሃን እንዲሁም በክልሉ መዲና በሆነችው በባህር ዳር ከፍተኛ ተኩስ ይሰማ እንደነበር ነዋሪዎች ተናግረዋል። በአዲስ አበባ በማንነት ላይ ያተኮረው እስርም እንደቀጠለ ነው። በአማራ ክልል የሚታየው ግጭትና ለመረጋጋት በከፍተኛ ጥንቃቄ ሰላማዊ መፍትሄ እንዲገኝለት ሲሉ 9 የሲቪል ማህበረሰብ ድርጅቶች ዛሬ ጥሪ ያቀረቡ። ድርጅቶቹ ጉዳዩ እጅግ አሳስቦናልም ብለዋል። የኬንያና ታንዛኒያ ነዋሪዎች ከ25 ዓመታት በፊት በዛሬው ዕለት በሀገሪቱ የሚገኙ የአሜሪካ ኤምባሲዎች ላይ የደረሰውን ጥቃት ሰለቦች አስበው ዋሉ። የኒጀር ወታደራዊ ጁንታ የሀገሪቱን የአየር ክልል መዝጋቱን አስታወቀ። ዜናው በዝርዝር። የአማራ ክልል ሰሞኑን በተፈጠረው ግጭት አንዳንድ ወረዳዎችና ከተሞች ከቁጥጥር ውጪ ሆነዋል ሲል የኢትዮጵያ መንግስት አስታወቀ። በአንዳንድ አካባቢዎች ነዋሪዎች ተኩስ እሩምታ ብሎም ወታደራዊ አውሮፕላኖች በአናታችን ላይ እየጮኸ ነው ማለታቸውን አሶሲየትድ ፕሬስ ዘግቧል። በአማራ ክልል ግጭቶችና ህዝባዊ እምቢተኝነት እየተጠናከረ በመቀጠሉ የኢትዮጵያ ሚኒስትሮች ምክር ቤት በክልሉ ባለፈው ሳምንት ለስድስት ወራት የሚቆይ የአስቸኳይ ጊዜ አዋጅ መደንገጉ ይታወቃል። የኢትዮጵያ የስለላ ቢሮ ኃላፊና የአስቸኳይ ጊዜ አዋጁ ጠቅላይ መምሪያ እዝ ዋና ሰብሳቢ አቶ ተመስገን ጥሩነህ መደበኛ ያልሆኑ የአማራ ኃይሎች ያሏቸው በክልሉ ከተሞችን ተቆጣጥረው እስረኞችን ፈተዋል ሲሉ ትናንት እሁድ ማታ መግለጫ ሰጥተዋል። ዜና ምንጩ አቶ ተመስገን የአማራ ኃይሎች ክልሉን የማፍረስ ፍላጎትና ወደ ፌዴራላዊ ስርዓቱ የመገስገስ ግብም ይዘዋል ሲሉ ተናግረዋል ሲል ዘግቧል። ዛሬ ሰኞ ማለዳ በአማራ ክልል ከተሞች ማለትም በጎንደር፣ ላሊበላ፣ ደብረ ብርሃን እንዲሁም በክልሉ መዲና በሆነችው በባህር ዳር ከፍተኛ ተኩስ ይሰማ እንደነበር ከነዋሪዎች መረጋገጡን አሶሲየትድ ፕሬስ አክሎ ዘግቧል። ዶቼ ቬለ ያነጋገራቸው አንድ የጎንደር ከተማ ነዋሪ ይህንኑ ነው ያረጋገጡት። በተለይ የጎንደር ነፈንታ እኔ እንደው ህዝቡ በጣም ተሰቃየ። እናቶች፣ ህጻናት ምንም መድኃኒት የምታገኝበት ነገር የለም። ሕክምና እንኳን ሄደ ሐኪም የምታገኝበት ሰዓት አይደለም። የሚገርም አሁን ይህ ከባድ ነው። በጣም ተኩስ ነው። እዚህ ጓ አካባቢ መድፍ ነው የሚተኮስ፣ የተለያዩ መሳሪያዎች ነው የሚተኮሰው። በቃ መሬት ላይ ነው ያለ ነው። ፍራሽ ጥለን ምንም የሆነ የምትንቀሳቀሱበት ሁኔታ አይደለም። ከጥናቶች ጀምሮ በአማራ ክልል የኢንተርኔት አገልግሎት መቋረጡም ተመልክቷል። ይህ በእንዲህ እንዳለ መንግስት መዲና አዲስ አበባ ላይ በሺዎች የሚቆጠሩ ታዋቂ ሰዎችን፣ ተጽዕኖ ፈጣሪዎችን፣ ጋዜጠኞችን በማንነታቸው ምክንያት እያሰረ ወዳልታወቀ ቦታ እየወሰዳቸው መሆኑን ነዋሪዎች እየተናገሩ ነው። በአማራ እባካችሁ ሰብስክራይብ፣ ላይክ፣ ሼር አድርጉልን። የሚታየው ግጭትና ለመረጋጋት በከፍተኛ ጥንቃቄ ሰላማዊ መፍትሄ እንዲገኝለት ሲሉ 9 የሲቪል ማህበረሰብ ድርጅቶች ጥሪ ያቀረቡ። በአማራ ክልል የተከሰተው ግጭት እጅግ አሳስቦናል ሲሉ በኢትዮጵያ የሚገኙት 9 የሲቪል ማህበረሰባት ዛሬ ነሐሴ 1 ቀን በጋራ ባወጡት መግለጫ በአማራ ክልል የተከሰተውን ግጭት ለመፍታት በሌሎች የኢትዮጵያ ክልሎች የተጀመሩ የሰላም ጥረቶችና ስምምነቶች በክልሉ መደረግ የሚችሉበት እድል እንዲፈለግ ሲሉ አጽንኦት ሰጥተዋል። ግጭቱ እጅግ አሳስቦናል ሲሉ መግለጫ ያወጡት ከ9 አገር በቀል የሲቪል ድርጅቶች መካከል የመብቶችና ዲሞክራሲ እድገት ማዕከል ካርድ፣ የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል፣ የኢትዮጵያ የህግ ባለሙያዎች ሴቶች ማህበር፣ የኢትዮጵያ ሴቶችና ህጻናት ማህበራት ህብረት፣ የህግ ባለሙያዎች ለሰብአዊ መብቶች እንዲሁም የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ይገኙበታል። በአስቸኳይ ጊዜ አዋጁ አፈጻጸም ወቅት የጸጥታ አካላት ያልተመጣጠነ ኃይል እንዳይጠቀሙ፣ ብሔርን መሰረት ያደረጉ ማግለሎችና ጥቃቶች እንዳይስፋፉ፣ እንዲሁም የጅምላ እስሮች እንዳይፈጸሙ ሲሉ በመግለጫቸው ጠይቀዋል። ግጭቶችን የመከላከልና ሰላም የማስፈን ጥረት ጊዜ የማይሰጠው አንገብጋቢ ጉዳይ መሆኑን እናምናለን። በዚህም ምክንያት ግጭቶችን ለማስቆም የሚወሰዱ እርምጃዎች የብዙሃንን ደህንነት፣ የዜጎችን ሰብአዊ መብቶችና ነጻነቶች አደጋ ላይ የማይጥሉ መሆን አለባቸው የሚል እምነት እንዳላቸው
ድርጅቶቹ ገልጸዋል። ባለፈው ሳምንት አርብ የሚኒስትሮች ምክር ቤት ያስቸኳይ ጊዜ አዋጅ ደንግጎ በአማራ ክልል ከተፈጠረው የጸጥታ መደፍረስ ጋር ግንኙነት ያላቸው ጉዳዮችን የሚያባብሱ ስምሪት የሚሰጡ የተባሉ ግለሰቦችን በቁጥጥር ስር ማዋል መጀመሩን የመንግስት ኮሚኒኬሽን አገልግሎት ማስታወቁ ይታወቃል። ያስቸኳይ ጊዜ አዋጁን የሚያስፈጽመው ጠቅላይ መምሪያ እዝ ዋና ሰብሳቢ አቶ ተመስገን ጥሩነህ ትናንት እሁድ ማምሻውን በሰጡት መግለጫ በቀጣይ ቀናት ህግና ስርዓትን የማስከበሩ ስራ ተጠናቅሮ ይቀጥላል ማለታቸው ይታወቃል። አድማጮች በመከታተል ላይ ያላችሁት ከዲደብሊው በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። የኒጀር ወታደራዊ ጁንታ የሀገሪቱን የአየር ክልል መዝጋቱን አስታወቀ። ከሁለት ሳምንት ገደማ በፊት የኒጀርን ፕሬዝዳንት መሐመድ ባዙምን ከስልጣን አውርዶ መንበሩን የተቆጣጠረው የኒጀሩ ወታደራዊ ጁንታ የሀገሪቱን የአየር ክልል መዝጋቱን ያስታወቀው የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኤኮዋስ የኒጀርን ዲሞክራሲ ለመመለስ ወታደራዊ ጣልቃ ገብነት እንደሚፈጽም የያዘውን ቀነ ቀጠሮ ማብቃቱ ተከትሎ ነው። ኤኮዋስ የኒጀርን ስልጣን በጉልበት ይዞ የሚገኘው ወታደራዊ ቡድን አስሯቸው የሚገኙትን ፕሬዝዳንት ወደ ስልጣን እንዲመልስ ሲል እስከ ትናንት እሁድ ድረስ ቀነ ገደብ አስቀምጦ ነበር። በጎርጎሮሳውያኑ በ2020 እና በ2022 ዓመተ ምህረት ወታደራዊ ኃይላት በጉልበት ስልጣን የያዙባቸው ማሊና ቡርኪና ፋሶ ዛሬ ሰኞ ከኒጀር ጋር ለመተባበራቸው የጋራ ልዑካን በመላክ አጋርነታቸውን እንደሚያሳዩም ገልጸው ነበር። ይሁን እንጂ ከ10 ቀናት በፊት በተካሄደው ወታደራዊ መፈንቅለ መንግስት ኒጀር እርዳታ ለማግኘት ወደ ሩሲያ ፊቷን ታዞራለች የሚል ግምት እንዳለም ተነግሯል። የኬንያና ታንዛኒያ ነዋሪዎች ከ25 ዓመታት በፊት በዛሬው ዕለት በሀገሪቱ በሚገኙ የአሜሪካ ኤምባሲዎች ላይ የደረሰውን ጥቃት ሰለቦች አስበዋሉ። በናይሮቢ ኬንያና በታንዛኒያ ዳሬሰላም በሚገኘው የአሜሪካ ኤምባሲ ላይ በአልቃይዳ በተፈጸመ 2 ተከታታይ ጥቃቶች ከ200 በላይ ሰዎች መገደላቸው ይታወሳል። በሁለቱ የአፍሪካ መዲናዎች ላይ በተመሳሳይ ጊዜ የደረሱት የቦምብ ፈንዳታዎች በዩናይትድ ስቴትስ በጎርጎሮሳውያኑ 2011 መስከረም 1 ዕለት ለደረሰው ከባድ ጥቃት መዘጋጃ ነበሩ ተብለው ይታሰባሉ። በቱኒዚያ የባህር ጠረፍ ላይ በደረሰ የመርከብ አደጋ ቢያንስ 11 ሰዎች ሞቱ፣ 44 ሰዎች ደግሞ የደረሱበት አልታወቀም። በሳምንቱ መጨረሻ በሜዲትራኒያን ባህር ላይ በተከሰተው አደጋ 7 ተጨማሪ አስክሬኖች መገኘታቸው ተመልክቷል። ከሳሐራ በታች ከሚገኙ ሀገራት የመጡ 57 ስደተኞች በነበሩበት ጀልባ ላይ 2 ሰዎች በህይወት መትረፋቸውም ተነግሯል። ስሎቬኒያ ውስጥ ባለፉት ጥቂት ቀናት የደረሰውን ከፍተኛ የጎርፍ አደጋና የመሬት መንሸራተት ተከትሎ የስሎቬኒያ መንግስት የአውሮፓ ህብረትንና የሰሜን አትላንቲክ ጦር ቃል ኪዳን ሀገራት ድርጅት ኔቶን ለሀገሪቱ እርዳታ እንዲያደርጉ ተማጸነ። ኤስቲኤ የተባለ አንድ የስሎቬኒያ የዜና ወኪል እንደዘገበው ከሆነ የአውሮፓ ህብረት የሲቪል ጥበቃ ድርጅት ለስሎቬኒያ 30 ከባድ የመገልበጫ መሳሪያዎች፣ 30 ከባድ የጭነት ተሽከርካሪዎችና የባለሙያ ቡድን እንዲያቀርብ ጠይቃለች። ከዚህ ሌላ ስሎቬኒያ ለኔቶና ለአውሮፓ ህብረት እንዲያቀርቡ ከጠየቀችው ዝርዝር መካከል 20 ተገጣጣሚ ድልድዮችና 200 የነፍስ አድን ወታደሮች ይገኙበታል። ባለፉት ቀናት በስሎቬኒያ በደረሰው ከፍተኛ ጎርፍና የመሬት መንሸራተት አደጋ የስሎቬኒያ 2/3 ህዝብ ከፍተኛ ጉዳት ደርሶበታል። ስሎቬኒያ የደረሰባትን ይህንን የተፈጥሮ አደጋ በተመለከተ ጠቅላይ ሚኒስትር ሮበርት ጎልብ በአጠቃላይ ጉዳቱ ከ500 ሚሊዮን ዩሮ በላይ መገመቱን ተናግረዋል። በመጨረሻም ስፖርት፣ የሴቶች የዓለም እግር ኳስ ዋንጫ እንግሊዝ በአስደናቂ ፍጹም ቅጣት ምት ናይጄሪያን በማሸነፍ ወደ ሩብ ፍጻሜ ያለፈች። ናይጄሪያ ከብሪታንያ ጋር ዛሬ አውስትራሊያ ውስጥ ባካሄዱት ግጥሚያ ናይጄሪያ በፍጹም ቅጣት ምት 4-2 ተሸንፋ ነው ከግጥሚያው የወጣችው። ይሁንና በእንግሊዝ የተሸነፉት የናይጄሪያው ቡድን ዋና ስራ አስኪያጅ ራንዲ ዊልድሩም የአውሮፓ ሻምፒዮን እንግሊዛዊ ድል ለናይጄሪያ ሴቶች እግር ኳስ እድገት ትልቅ አስተዋጽኦ እንዳለው ተናግረዋል። ስለዚህም ያለምንም ጭንቅላት መድፋት ቡድናቸው ቀና ብሎ ሽንፈቱን ተቀብሎ ሻንጣውን እንደሚሸክፍ ተናግረዋል። እንግሊዝ አሁን በመጪው ቅዳሜ ከኮሎምቢያ ወይም ከጃማይካ ጋር በሩብ ፍጻሜ ትገናኛለች። ይህ ዶቼ ቬለ ነው።
ከዶች በላይ ምሽቱን ያለም ዋና ዋና ዜናዎች ለማብቃት ረሰ ዜናዎቹን በድጋሚ እንሆ። የአማራ ክልል ሰሞኑን በተቀሰቀሰው ግጭት አንዳንድ ወረዳዎችና ከተሞች ከቁጥጥር ውጪ ሆነዋል ሲል የኢትዮጵያ መንግስት አስታወቀ። ዛሬ ማለዳ በአማራ ክልል ከተሞች ማለትም በጎንደር፣ ላሊበላ፣ ደብረ ብርሃን እንዲሁም በክልሉ መዲና በሆነችው ባህር ዳር ከፍተኛ ተኩስ ይሰማ እንደነበር ነዋሪዎች ተናግረዋል። በአዲስ አበባ በማንነት ላይ ያተኮረው እስርም እንደቀጠለ ነው። በአማራ ክልል የሚታየው ግጭትና ለመረጋጋት በከፍተኛ ጥንቃቄ ሰላማዊ መፍትሄ እንዲገኝለት ሲሉ 9 ሀገር በቀል የሲቪል ማህበረሰብ ድርጅቶች ዛሬ ጥሪ ያቀረቡ። ድርጅቶቹ ጉዳዩ እጅግ አሳስቦናል ብለዋል። የኬንያና ታንዛኒያ ነዋሪዎች ከ25 ዓመታት በፊት በዛሬው ዕለት በሀገሪቱ የሚገኙ የአሜሪካ ኤምባሲዎች ላይ የደረሰውን ጥቃት ሰለቦች አስበዋል። የኒጀር ወታደራዊ ጁንታ የሀገሪቱን የአየር ክልል መዝጋቱን አስታወቀ። ዜናው አበቃ። ዜናውን ተከታተልን አድማጮች። ለጥንቅሩ አዜብና